እግሮቼ እሳት ነበር ያቃጠለኛ ውጋትም አለው በጣም ውጋት አለው በቃ አሮጥም የኔ ጫማ ራሱ የሚሮጥበት ጫማ ሁሉ እዚ ተደርድሮ ነበር ያየሁት እግዚአብሔር ሰው እኮ እንደዚህ በሳሙና አጥቦ እግሮቼን በውሃ እኮ ነው ያጠቡልኝ ጀመራ እግዚአብሔር ክብሩ ለሱ ይሁን አሜን እግዚአብሔር ብዙ ነገር እናደረገልኝ እኔ ስሜ ጋዲስ የጌታቸው ባላለሁ ከመጣው ከአባዶ ነው እኔ ራዋጭ ነኝ በብዙ ነገር ታስረ ነበር እግሮቼ አንዱ እግር በዚህኛው እግር ይተላለፍ ነበር በጣም ነበር የሚያመኝ እዚህ መጣው እንጸልይልኝ እዚህ መጣው መጀመሪያ አንድ ወር ነው የታመምኩት አንድ ወር ሙሉ ከትረንግ አቋርጬ ነበር በቃ ከዛ ቲቪ ከፍቼ ቤት ውስጥ ቁጭ ብዬ አየው ከዛ እዝቡ እንደዚህ ሲድን አየው ከዛ እኔ ምዛ ሄዳለሁ ብዬ ሄርኩት ከዛ ሄርኩና አጻፍኩት አጽፌ ከዛ እግዚአብሔር ሰው እዚህ ተጸለይልኝ There it is, sneeze. What does he say? Do you agree with your group? I agree with my name. Are you right? Yes. Amen. Amen. Okay, that's Jesus' son, Jesus' dam. Hey, what's your name? Hey. Hey, Jesus' son. ሳቀሽ አሁን ደናንሽ ኖርማሊ ስትሮጭ ነው የሚያምሽ ስሮጥ ብቻ ነው የሚያመኝ በቃ ሩጫ ላይ ብቻ አሜን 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 በኢየሱስም ነጻ ሆይ አሜን ያው ቪዲዮ እንደ ተመለከታችሁ ነው እንደዛው ነው ይሆነልኝ በቃ ከዛ በኋላ እግሮቼ እሳት ነበር ያቃጠለኛ ውጋትም አለው በጣም ውጋት አለው በቃ አሮጥም በቃ ውድድር ራሱ መጥቶልኝ ውድድሩ ተዘረዘ በቃ ታውኩትና በማግስቱ እንደዚህ ተጸልዮልኝ ተፈወሰሻል አለኝ እግዚአብሔር ሰው እንደዚህ ተጸልዮ ቤት ገባው እንደገባው ቤት በቅዳሜ ቀን ወጣው ትሪንግ እሳት እንደ እሳት ነገር ያቃጠለኛል ውድም እንደዚህ ሆኖ ሰኞ ለሊት ወደ ማክሰኞ ሚነጋ እሳት ነበር 9 ሰዓት ላይ እልም አየው እልሙን ያየሁት ማነው የእግዚአብሔር ሰው ቢሮ ውስጥ ያገለገሉ ነበር እኔ ደግሞ እዚህ አደራሽ ውስጥ ነበርኩ አዛን የኔ ጫማ ራሱ የሚሮጥበት ጫማ ሁሉ እዚ ተደርድሮ ነበር ያየሁት ከዛን የእግዚአብሔር ሰው መጥቶ ነው ለኔ ጸልዩልኝ አንድ ስልጸልዩኝ ወደኩ ከዛ በኋላ እዚ ቦታ በመፍ እንደመፍ ነበር የሚወጋኝ መሮጥ እንኳን ምንም አልችልም በቃ ማናጀሩ ራሱ በቃ ትቶኛል በቃ ስለእንትኔ ስለሰራዬ ማን ነው ከዛ እዚ ቦታ በሳሙና እንደዚህ አሹልኝ በሳሙና እንደዚህ ያሰው በውሃ እንደዚህ አጠቡ በውሃ ማን ከዛ በኋላ እኔ ማክሰኞ ቀን ባለቤቴ ተነስና ትሪንግን ይዳልኩት እንዴ ተሻለሽ እንደስል አራ እግዚአብሔር ሰው እኮ እንደዚህ በሳሙና አጥቦ ግሮቼን በውሃ እኮ ነው ያጠቡልኝ አሜን ከዛን ሂኒድ በቃ እንስራለን ከዛ እንደዚህ የሚወጋኝ በቃ መሮጥ ሁለት ሰዓት የሚሰራውን አንድ ሰዓት አንድ ደቂቃ 3 ደቂቃ እንኳን መራመድ አልችልም በቃ ይሄ ወገቤን አስሬ ነበር የሚሄደው
ከዛ ከዛ በኋላ እግዚአብሔር ሰው እንደዛ በኋላ በሽታዬን አጠበልኝ። ከዛን ዳንኩት ይሄ ወደ ስራዬ ተመለስኩ። ወደ ስራ ወይ እኔ ከዛ በኋላ ከተጸለየልኝ አሁን ደህና ነኝ። እግሮቼ ራሱ ከዛ በላይ ተፈታልኝ። ከዛ በላይ ስራዬ ሁሉ ከዛ በላይ እኔ ሳልሰራ ነው ሁለቱ አንድ ወር የተቀመጥኩት። ሰው ግን ሰርቶ ሄን ሀል እንትን አይልም። እኔ ግን ሳልሰራ ነው ይሄው ከሰው ጋር ተቀላቀልኩ። አሜን። Hallelujah.